ኢትዮጵያ ከውጭ የምታስገባውን የስንዴ ምርት በሀገር ውስጥ አምርታ ለመተካት በተለያዩ የሀገሪቱ ክልሎች የበጋ የስንዴ መስኖ አማራጮችን ተግባራዊ እያደረገች ትገኛለች። የበጋ የመስኖ ስንዴ ለማምረት እየተሰራባቸው ከሚገኙ ክልሎች መካከል አንደኛው የኦሮሚያ ክልል ነው። በክልሉ ምዕራብ አርሲ ዞን ሄበን ወረዳ ሾባ ቀበሌ ኩታ ገጠም በሆነ አስተራረስ የለማው የበጋ መስኖ ስንዴ ምርት ውጤታማ እንዲሆን አስፈላጊው ቅድመ ዝግጅት ተደርጎ ወደ ስራ መገባቱን የክልሉ ግብርና ቢሮ ኃላፊ አቶ ዳባ ደበሌ ተናግረዋል። ብዙ ዝግጅቶች ናቸው የተደረጉት። አንደኛ የዘር ዝግጅት ነው። ሁለተኛ ደግሞ የአርሶ አደር ስልጠና ነው። ሶስተኛ የመዳበሪያ አቅርቦት ነው። በአራተኛ ደረጃ ደግሞ የተለያዩ የትራክተርና የፓምፕ አቅርቦትና የመስኖ አውታሮች ግንባታ፣ እነዚህ የመጀመሪያ ቅድመ ዝግጅቶች ናቸው። ይሄንን ካዘጋጀን በኋላ ወደ አርሶ አደሩ ቀርበን አርሶ አደሩ መጀመሪያ አካባቢ ሬዚስታንስ ቢኖርም ከዛ በኋላ ይሄንን ካየ በኋላ በከፍተኛ ሁኔታ ተቀባይነት አግኝቶ አሁን ትልቅ ጥቅም ላይ እየዋለ ይገኛል። በክልሉ በአጠቃላይ በ300,000 አርሶ አደሮች የኩታ ገጠም አስተራረስን በመከተል በአመት ለመልማት ከታቀደው 300 ሚሊዮን ሄክታር መሬት በሾባ ቀበሌ 160 ሺህ ሄክታር መልማቱን ኃላፊው ገልጿል። በዚህ ወረዳ የበጋ ስንዴ ወደ 1500 ሄክታር አካባቢ ነው። አሁን እንዳያችሁት በአጠቃላይ እንደ ኦሮሚያ የበጋ ስንዴ ለማምረት ወደ 160 ሺህ ሄክታር ነው የመጀመሪያ ዙር። በአጠቃላይ የበጋ ስንዴ ደግሞ 300 ሺህ ሄክታር ነው። ከዛ ውስጥ 160 ሺህ ሄክታር ዘርተናል። አሁን በተወሰነ ደረጃ ያው ወደ አጨዳ የደረሱ አሉ። አሁን ያያችሁት አይነትም አለ። በአንድ ወር ውስጥ የመጀመሪያ ዙር ታጭሮ ያልቃል። የሁለተኛ ዙር ደግሞ ወደ 200 ሺህ ሄክታር ተዘጋጅቷል። እሱም ለዘር ልንዘራ መሬቱን እያረስን እንገኛለን። በአጠቃላይ እንግዲህ ይሄ በህዝቡ ዘንድ ትልቅ ተቀባይነት ያገኘ እና ህዝቡን የሚጠቅም በተለይ ደግሞ ለሀገራችን ስንዴን በተለይ ለክልላችንም ለሀገራችንም ስንዴን ወደ ሀገር የምናስገባው ከውጭ ለማስቀረት የምናደርገው እንቅስቃሴ ነው። በሾባ ቀበሌ ባለፉት ዓመታት በግብርናው ዘርፍ ተሰማርተው የነበሩት አርሶ አደር ደደፎ ኤቢሳና ፋጡማ ነጌሶ በአካባቢያቸው በኩታ ገጠም እየለማ ያለው የበጋ መስኖ ስንዴ ምርት ውጤታማ መሆን በቀጣይ ወቅትን ሳይጠብቁ ለማልማት አነሳስቶናል ብለዋል። ዘር ከተቀረበ ይህ ውጤት ካየ ነው ይህ ውጤቱ የስንዴ ውጤቱ ዘንድሮ ደስ ካለን መጪ ዓመት መቼም ታው መሬቱ እንኳን አይገኝም። ለምን ህዝቡ ይዘምትበታል ጥቅሙ ካገኘ ስንዴም ከአመረቴ ደግሞ ከዚህ ዋክ አመለጠ እንደም ሰው ትርፍ ባገኝበት ገባ ሮጥ አላለለም። አሁን አይቀመስም የኛው ሀገር ገና ስለአይቀመሰ ነው እንጂ አሁን ከቀመሰ በቃ ማን እቺ እንኳን ባዶ የተገኘች መጪ ዓመት አትገኝም። ያ ይታረሳል ማለት ነው። ተስፋ አለን ልናርስ። በፊት ብል ምናምን እየጨረሰብኝ ተቸግረን ነበረ። በውሃ እንትን እያል ነው እያጠፋ። ዘንድሮ ተመስገን ጌታችን፣ ይኸው እንደምታዩት እሸት የመሰለ አላቅ እንትን የመሰለ እንዴት አገኘ ነው። የምርቱም ነገር እግዚአብሔር ነው የምናልምነው። ስለዚህ አሁን እኛ የምንፈልገው ለነገ ሌሎቹም ቁጭ ያለውን እንትን አርሶ አደሮቹን ለወደፊት እናስተምራለን። ዘንድሮ ያመረት ነው ሰዎች። አርሶ አደሮቹ ውስጣቸው የተፈጠረውን የማልማትና በምግብ ራስን የመቻል ጉዞ እውን እንዲሆን መንግስት በቀጣይ ከጎናቸው አስፈላጊውን ድጋፍ እንዲያደርግላቸው ጠይቀዋል። 100 ሰው ሆኖ 50 ሰው ሆኖ እያዋጣ እንዲገዛልን እያለ ከዚህ በፊትም ከወረዳ ያለ ከአገልግሎት በመዳበሪያ ድርጅት የተሰበሰበ ገንዘብም ይገዛልን ብለን ከዚህ በፊትም ጠይቀናል። ይገዛል ብሎ ቃል ገቡልን፣ ግን እስካሁን አልደረስም። መንግስት ያመጣልን እንደሆነ ትራክተርና ማወቃ እንፈልጋል። ፖምፔት የለንም፣ የውሃ ችግርም በቂ አለብን። ደግሞ መሳሪያ የለንም። ስለዚህ መሳሪያ መኪና ብናገኝ ለወደፊት እንደምታዩን እቺ ሁለት እንትን አይደለም ለወደፊት የምታዩን በስንት ነገር አምጥታችሁ የምታዩን። በፊት ቁልቁል ነበር፣ እኛ እዚህ ጋራ ውስጥ ነን። ማንም ያየን ሰው የለም። መንገድ የለም፣ ማምራት የለም፣ መኪና የለንም። አሁን ተመስገን ጌታችን። በኦሮሚያ ክልል በኩታ ገጠም የበጋ መስኖ በዚህ ዓመት 300 ሺህ አርሶ አደሮችን በማሳተፍ 300 ሚሊዮን ሄክታር መሬት ለማልማት ታስቧል።